through. Amen. እግዚአብሔር ይመስገን. እስቲ እንነሳና አሁን በጌታ በኢየሱስ ክርስቶስ አምልኳችንን እንጀምራለን. እግዚአብሔር ቃል ይላል በስሜ ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በእናንተ ጋር በእናንተ መካከል እገኛለሁ ብሏል ጌታ. ስለዚህ እንደ ቃል ኪዳኑ ጌታ በመካከላችን እንዳለ እንደሚመላለስ ጌታ እንደሚጎበኝ እንደሚፈውስ ሃሌሉያ. እያመንን ነው ወገኖች ሆይ የምናመልከው በእንደዚህ አይነት ዕውቀትና እይታ ነው. በጌታ በኢየሱስ ክርስቶስ ደም ወደ ቅድስተ ቅዱሳን ለመግባትም ድፍረትን አግኝተናል. እና እናንተ የምናመልከው በገረገራ እንዳህዛብ ውጪ ቆመን አይደለም. ያባታችን የፊቱ ብርሃን እየበራለን ክብሩ በእኛ ላይ ያንጸባረቀ ጠላትኛን በማያገኘን ቦታ በእንደዛ አይነት እምነት ነው የምናመልከው. አምልኮ በጣም ወገኖች ሆይ ልዩ የሆነ ምስጢር ልዩ የሆነ የእግዚአብሔር ስጦታ ነው. እግዚአብሔርን የሚያመልኩ ሁሉ የተለዩ ናቸው. የሚያመልኩት በእውነትና በመንፈስ ነው. ሃሌሉያ. ስለዚህ መሰባሰባችን እንዲሁ ለከንቱ አይደለም. ይህ የአምልኮ ጊዜ የጉብኝት ጊዜ ነው። የፈውስ ጊዜ ነው። የመለወጥ ጊዜ ነው። እግዚአብሔር ወገኖቼ ሆይ ሰውን የሚጎበኘው ወቅት አግኝቶ ነው። እግዚአብሔር አንድ ጊዜ ሲያልፍ ያንን ደግሞ የሳተ ሰው ዳግመኛ ለማግኘት ብዙ ጊዜ ይቆያል. የእግዚአብሔር አሰራር እንደዛ ነው። ልባችንን መንፈሳችንን ነፍሳችንን ወገኖቼ ሰብስብ አድርገን ትኩረታችንን በእግዚአብሔር ላይ አድርገን ነው የምናመልከው። ክብር ለእግዚአብሔር ይሁን ለጌታ ክብር ይሁን ለዘላለም. ሃሌሉያ. እግዚአብሔር ለዘላለም ይባረክ. ቅዱሱ እግዚአብሔር ለዘላለም ይባረክ. ሃሌሉያ. ከእግዚአብሔር ቃል አንድ ቦታ አነባለሁ ትንቢተ ኢሳይያስ ላይ እንዲህ የሚል ቃል አለ። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለው የአህዛብን ገሊላ ያከብራል። ሃሌሉያ. በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ አገርም ለኖረ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረሃል። በመከር ጊዜ ደስ እንደሚላቸው ሰዎችን ምርኮን ሲከፋፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ክብር ለእግዚአብሔር ይሁን። ሃሌሉያ. በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም ዘንግ ሰብረሃል ይላል። የሚረግጡ የሰልፈኞች ጫማ ደግሞ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል። እግዚአብሔር ለዘላለም ይባረክ። ሕፃን ተወልዶልናልና ለምን ይሄ ሁሉ የሆነው? ሕፃን ተወልዶልናልና የተወለደው ለማን ነው? ለኔና ለእናንተ ነው። ወንድ ልጅም ተሰጥቶናልና የተወለደው ሕፃን ወንድ ልጅ ለኔና ለእናንተ ተሰጠ። እግዚአብሔር የሰጠን ስጦታ ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊትም ዙፋን በመንግሥቱ ላይ አለቅነቱ ይበዛል። ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ለዘላለም ስሙ ይባረክ የኛ ጌታ። ሃሌሉያ! እግዚአብሔር የሚሰጠው ስጦታ ተራ ስጦታ አይደለም ወገኖች፣ ተራ ስጦታ አይደለም፣ የዘላለም ስጦታ። ንጉሠ ነገሥት የሆነ ሰማይንም ምድርንም የሚገዛ ስጦታ ነው የሰጠን ጌታ።
ድንበርin የሚሰብር ከጫንቃ ላይ ሸክምን የሚያስወግድ ከትግል ነፃ የሚያደርግ ሰንሰለትን የሚበጣጥስ ሰላምንና ነፃነትን የሚሰጥ ንጉስ ነው የተሰጠን ስጦታ ተራ ስጦታ አይደለም ኔና እናንተ ምን ሰጠው ስጦታ የሚያልቅ ስጦታ ነው እግዚአብሔር ስጦታ ግን ልዩ ስጦታ ክብር ለእግዚአብሔር ይሁን ምስጋና ለእግዚአብሔር ይሁን ሃሌሉያ እናመሰግናለን ጌታ ሆይ እና ክብራሃለን ልዑል ሆይ ስም ለዘላለም ይባረክ ራሱን በመስቀል ላይ ለኛ የሰጠው ሳይቆጥብ ሳይሳሳ ለኛ የሰጠውን ጌታ ስለ ኃጢአታችን ስለ መተላለፋችን የቆሰለው ስለ በደላችን የደቀቀው የሰላማችንን ተክሳስ በርሱ ላይ ያሳረፈው ይህንን ጌታ ነው የሰጠን ስለዚህ እናመሰግናለን እና ክብራሃለን ጌታ ሆይ ክብር ምስጋና ላንተ ይሁን ከኛ የሆነ ነገር የለም ሁሉ ከአንተ ሆነ ስለዚህ ይህንን የሰጠህንን ስጦታ እምንቀበልበትን የእምነትን ጸጋ በመንፈስ ቅዱስ በእያንዳንዳችን ውስጥ አብዛ ጌታ ሆይ በኢየሱስ ክርስቶስም ጌታ እግዚአብሔር አባት ሆይ ጥርጣሬና ወዳ ወዲ መወላወል ከሕይወታችን ይወገድ ቅዱስ እግዚአብሔር ሆይ በአንተ ዘንድ ሁሉ አልቋል ተፈጸመ ብለሃል እዚህ ስጦታህን ተቀብለን እንደፈቀድከው እንዳሰብከው የምናገለግልበትን የምንመላለስበትን ጸጋህን እንድታበዛልን በዚህ አምልኮ ጊዜ በልዩ ሁኔታ እንድትጎበኘን በኢየሱስ ክርስቶስ ስም እንጸልያለን። የሰራዊት አምላክ ሐሳብን ማወላወልና እግዚአብሔር ሆይ አቤቱ ጌታ ሆይ በአእምሮ ውስጥ ምሽግ ተፈጥሮ ኢየሱስን እንዳናይ ያደረገውን ሁሉ ከኛ ውስጥ ሰባብረህ ጣለው። በብራህን ሰባብረህ ጣለው። በቃልህ አስወግደው። በመንፈስህ ሕዝብህን በኢየሱስ ክርስቶስ ስም ውረስ። ከኛነታችን ወጥተን በእውነትና በመንፈስ ጌታ ሆይ እንደተናገርከው እንድናመልክህ እርዳን። ክብር ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ያው የእግዚአብሔር መንፈስ፣ የእውነት መንፈስ፣ የጥበብ የማስተዋል መንፈስ፣ የክርስቶስ መንፈስ፣ የነጻነት መንፈስ ነው ሁለንተናችንን ያውና ቅዱስ መስዋዕት አድርገን ላንተ እናቀርባለን። ቅዱስ ጌታ ሆይ አቤቱ ያውና ቅዱስ መስዋዕት አድርገን ያቀረብነው ማንነታችንን ተቀበል። ከዚያ ማንነት ውስጥ ደግሞ ምስጋናን የሚሰዋ ጌታ ሆይ በእምነት የሆነ ዝማሬ ምስጋና ክብር ይውጣ ይመንጭ። ኦ ጌታ ሆይ አምላኬ ሆይ የተለመደ አምልኮ አይሁን። በመንፈስ የተቆጣጠርከው እግዚአብሔር ሆይ በልዩ ሁኔታ በክብር የተጎበኘንበት ማለዳ ይሁን። እግዚአብሔር በዚች ማለዳ ይህን አደረገልን ብለን ወደ ቤት ስንገባ የምንነጋገርበት የአምልኮ ማለዳ አድርገው ጌታ በጌታ በኢየሱስ ክርስቶስ የተለመደ ነገር በኢየሱስ ክርስቶስ ስም የተቆረጠ ይሁን። አንተ የትንሣኤ ጌታ ነህ። አንተ በቤተ መዘክር ውስጥ ተቀምጠ የምትመለክ አምላክ ሳትሆን ሕያውና ዘላለማዊ የሆነ በሕዝብ መካከል የተመላለስክ ጌታ ሆይ፣ እየፈወስክ እየዳሰስ እያነጻህ ጌታ ሆይ፣ የምትጎበኝ አምላክ ስለሆን ሁለንተናችንን ለአንተ ሰጠን። የሰላም አምላክ ሆይ ሰይጣንን በእግራችን ዝቀጥቅጠው፣ የተቀጠቀጠ ይሁን። ያው አምላክ ሆይ በኢየሱስ ክርስቶስ በዚች ማለዳ ሕዝብህን በልዩ ሁኔታ ጎበኝ። እናምናለን፣ እንመሰክራለን፣ እንናገራለን። ለዘላለም ኢየሱስ ጌታ ነው እንላለን። ኢየሱስ ለዘላለም በሰማይ ጌታ ነው፣ በምድር ጌታ ነው፣ በሕይወታችን ጌታ ነው፣ በቤተ ክርስቲያን ላይ ጌታ ነው፣ በአገር ላይ ጌታ ነው፣ በከተማ ላይ ጌታ ነው፣ በሕዝብ ሁሉ ላይ ጌታ ነው። ለዘላለም ኢየሱስ ጌታ ነው። ሲበልልታና በጭብጨባ እንደገና እግዚአብሔር እናከብራለን። Hallelujah. Zia ben mezihalle.
እግዚአብሔር መንፈስ እግዚአብሔር መገኘት በዚህ አለ ያው አምላክ በዚህ አለ Tamaskan geta kiba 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 Tamaskan geta kiba Tamaskan geta kibas kibar balut kibar kibar ikabahalina kibar Tamaskan geta kibar Tamaskan geta kiba balil takba kiba kiba Tamaskan geta Tamaskan geta kib oh kibar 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 Tamaskan geta kibar dagman kibar lilalen Tamaskan geta kiba Tamaskan geta Tamaskan geta kiba Oh Tamaskan geta Tamaskan geta kiba Tamaskan geta Tamaskan geta kiba Oh Tamaskan geta Tamaskan geta kiba Yigabahalina maswate Yigabahalina amlikore amalki allahu gitaye amalki allahu gitaye igbahalina maswate igbahalina amlikore amalki allahu gitaye amalki allahu igbahalina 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 amlekoy amalki allahoy amalki allahoy amalki allahoy amalki allahoy amalki allahoy just got to belong amalki allahoy
ጨለማዬ ተገፈፈ ከኔ እንዳመልክ በቀሪው ዘመኔ ኦ እገደደ ቀኖታለኝ ጌታ ከፍ በልልኝ Hallelujah! Amen! Oh, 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 oh. Bizu lilta, bizu kibri gabawal. Hallelujah! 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 Dinna malika uddile sattah. ከሞት ወደ ህይወት የለወጠው ታሪካችን እመኖሬ ትርጉም ያገኘው አባንተ ኮነው እኔ መችረሳው ብዙ ነገር ሆኗል በህይወቴ ከፍላድርክ ጌታ መዳኒቴ ለመኖሬ ትርጉም ያገኘው አባንተ ኮነው እኔ መችረሳሁት ብዙ ነገር ሆኗል በህይወቴ ከፍላድርክ ጌታ መዳኒቴ ክበርልኝ አሄ ንገስልኝ አሄ ክበርልኝ አሄ ንገስልኝ ክበርልኝ ክበርልኝ አሄ ንገስልኝ ከፍ በልና ክበርልኝ ክበርልኝ አሄ ንገስልኝ እንዳመልክ እድል ከሰጠህ መንፈስህን አብዝተህ ስለኝ አለኝ ብዙ ስላንተ የምለው ውለታህን ልቤ መች ዘነጋው እንዳመልክ እድል ከሰጠህ መንፈስህን አብዝተህ ስለኝ አለኝ ብዙ ስላንተ የምለው ወለታህን ልቤ መች ዘነጋ ክበርልኝ ክበርልኝ አሄ ንገስልኝ እንተላሽ ክበርልኝ አሄ ንገስልኝ አበታላክት ክበርልኝ ክበርልኝ አሄ ንገስልኝ ክበርልኝ ንገስልኝ ክበርልኝ ኢየሱስ ንገስልኝ ይብዛለት ብዙ ልልታ ብዙ ጩኸት ሃሌሉያ ይገባዋል ኢየሱስ ኡ ሃሌሉያ አባ ዋ ዋ ለመኖር ትርጉም ያገኘው ባንተ ኮነው እኔ መችረሳሁት ብዙ ነገር ሆኗል በህይወቴ ከፍላድርክ ጌታ መዳኒቴ መኖሬ
la manore tergum yakenya ho banta kona ani machira sahot ulata yalle beso bezu nagat honu albehate kafla derge ngita ma selezi kibarlenye kibarlenye ahe ngaselenye beta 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 bet kibarlenye ahe ngaselenye tuhat yallo hallelujah kibarlenye ንገስልኝ ለተወደደው ጌታ ሃሌሉያ ክብርልኝ አሄ ንገስ ክብሩን ጥሎ ለመጣ ክብርልኝ ክብርልኝ እንዳመልክ በቀሪው ዘመኔ እቆቀደደ ቀኖታል ከጨለማ ሄደስ ብርሃን አየ ተብሎ ተጽፏል ጨለማዬ ጨለማዬ ተገፈፈ ከኔ እንዳመልከው በቀሪው ዘመኔ እጎ ቀደደ እንወጣለኝ ጌታ ከፍ በለለኝ ክብርልኝ አሄ ንገስልኝ ክብርልኝ አሄ ንገስልኝ ክብርልኝ ንገስልኝ ወድሃለው እጅጋር ስቼ ከልቤ ጋራ እጄና በምን ቋንቋ ነው ከቶ ምገልጠው የልቤ አምላኮይ ፍቅርል ጆች ከፊ በሉና ወድሃለው እጅጋር ስቼ ከልቤ ጋራ እጄን ስቼ በምን ቋንቋ ነው ከቶ ምገልጠው የልቤ አምላኮይ የሚወደው ሰው ካለ ልልታ ወድ እጅጋር ስቼ ከልቤ ጋራ እጅናን ስቼ በምንቋ ከተሚገልጠው የልቤ አምላኮይ ፍቅርል ወድሃለው ወድሃለው እጅጋር ስቼ ከልቤ ጋራ እጅናን ስቼ በምንቋንቋ ነው ከቶ ምገልጠው የልቤ አምላኮይ ፍቅርልኝ ነው ቃላት ባገኘሁና ባወራው ያንተን ምስጋና የልቤ በደረሰለይ አምላክ ያንተው ክብርህን ቃላት ባገኘሁና ባወራው ያንተን ምስጋና የልቤ በደረሰልኝ አቤናሜናሜ አምላክ ያንተው ክብርህን ቃላት ባገኘሁና ቃላት ባገኘሁና ኦ ባወራው ያንተን ምስጋና የልቤ በደረሰልኝ
አምላኬ አንተ ከብረህለ ወድአለው ወዲ እጅጋብስች ከልቤ ጋራ እጅነ በመንቀንቆ በመንቀንቀቶ መጋልጠው የልቤ አምላኮይ ፍቅር ልዩ ነው ወድአለው እጅጋብስች ክልቢ ጋር እጅናን ስጭ በምን ቋንቋነ ክቶ ምገልጠው የልቤ አምላኮይ ፍቅር ልዩ ነው የልቤ አምላኮይ ልቤ ፍቅር ልዩ ነው ከፈርኩ ሃሌሉያ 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 ብርሃን በርቶልናል ለባንተ ጨለማችን ተገፈዋል ለባንተ ድና መልክ ድል ሰጠህናል ድና መልክ ድል ሰጠህናል ልጅህን ሰጠህናል ስለኛ በበረቶልደሃል ታሪካችንን ቀይረሃል ስለዚህ እናመልካሃለን በዚህ ማለዳ ከፍ እናደርጋለን ሃሌሉያ for you. First, we have time for the word. Second, pre-K kindergarten program. Third, elementary choir program. I hope you like it all.
and know more about special gifts, Jesus. Enjoy the show. Isaiah 9:6. For to us a child is born, to us a son is given, and the government shall lay upon his shoulder. And he shall be called Wonderful Counselor, Mighty God, Everlasting Father, Prince of Peace. Isaiah 9:6. A son twaldolinalina, one legend to set on alina, alakanatim, but akalayahona. Simon Dick Makar, Hayalam, like in the Lama Pacha Salam, Alaka Tabelo, Yit Aram. Lucas Hulet, Asakasha Hulet, Malatu Mudia Lacho, in the Hola Hesbum Hulu Lemihon, Talak Desta, Yamasaraj, and the Grachalana and Datufru Zare Bedawit Katama. Madanit Asum Christos Ketai Hona Twildolachual Ihim Elekati Hona Is Anu Tataklilo Bergum Tenuto Taking Utalacho. Thank you. Hello, everybody. I'm about to tell you the true story of Christmas. If you don't know this story, you're probably already in big trouble. A long time ago, God promised that he was going to send someone to save them from their sins, and that was Jesus. Jesus never sinned. He was perfect and always obeyed his parents. He had a cousin named John, and as he walked up to him, he was baptized. And then the voice of God came to him and said, "This is my son, whom I love, and I'm well pleased in." Then it was time for his ministry. He gathered 12 men and taught them how to follow Christ, and he also taught them how to live a Christian life. He told them to train people also how to follow Christ. Then it was time for his death, which was the main purpose why Jesus came down to the earth. Jesus was God's gift to everyone, and that's why we celebrate Christmas. God gave us a choice to accept the gift or not to accept the gift. If you don't accept the gift, you're in big trouble. But if you do accept the gift, you'll go to heaven. And big trouble, you go to hell. And that's the baddest place you can be in your life. So I hope and pray that you'll accept this gift. Thank you. Hear ye, hear ye. Caesar Augustus declares that there will be a census. Everyone will be counted and must return to the native towns. Let this be known to everyone. Mary, let us go to Bethlehem. Yes, Joseph, I think I can travel, and I know the Lord will be with us on this journey. Yes, I'm coming, hold on. Do you have room for us? I am very sorry, but there is no more room here next door. I am sorry. If you are looking for a place to stay, we are completely blocked here to our next door. Do you have room for us? Unbelievable. This place is almost swallowed to all those people. I don't think you'll find any room available. But you should not be traveling this late in the evening. If you don't mind, you could get some rest in my stable back out. The stable will be fine. Well, then follow me. I know God is with us. It
it's much better to sleep here than outside. Joseph, I don't feel very well. I am really tired. I am having this pain. I think it is time for the baby to be born. Please, Mary, lie down here. Meanwhile, some of the shepherds were tending their flocks at night when suddenly an angel appears right before them. Behold, I bring good news of a great joy, for today in the city of David there is born for you a Savior who is Christ the Lord, and this will be the sign for you. You will find a baby wrapped in cloths and lying in a manger. Let's go to Bethlehem and see what the Lord has told us about. Yes. Let's tell our friends and we all go. Praise God for this good news. Come on, it's a long journey. Highest. Glory to God in the highest. God in the highest. Glory to God in the highest. And so the shepherds, after hearing the angels, went to visit the baby. Sometime later, three Magi saw a bright star in the sky. Yes. Glory to God in the highest. Glory to God in the highest. Highest. Look, a star. Look how bright it is. It is the sign, the wonderful sign, the King of Jubilees is born. Let us go and worship him. Guess we need gifts. I know what I can give him. I will give him gold of he is royalty. My gift will be special. It will be merch. Frankincense will be my gift. Let us put them in special boxes because he is king. And so the Magi found their king by following the star. When they arrived, they bowed down, worshipped the king, and offered their gifts to him. Jesus,
ስደስ ብሎናል ጌታ ኢየሱስ አዳኛችን ተወደነናል ተወደነናል Yeah.
kids with their parents. Come down to the stage. Sure.
ጌታን እጅግ አድርገን እናመሰግነዋለን። ሲንቶቻችሁ ደስ ብሏችኋል። የእስራኤል አምላክ እግዚአብሔር ለዘላለም እስከ ዘላለም አሁንም እስከ ዘላለም የተባረከ ይሁን። አሜን ይሁን። እግዚአብሔር አሰበን፣ እግዚአብሔር ባረከን ወገኖች። እግዚአብሔር ፍሬን ሰጠን፣ ፍሬያችን ደግሞ አይናችን እያየ እግዚአብሔርን እንዲያመልኩ እጆቻቸውን እንዲያነሱ ያደረገው እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። አሜን። ለዘላለም ዘላለም ትልቅ ነው። እግዚአብሔርን እጅግ አድርገን እናመሰግነዋለን። ጌታ እግዚአብሔር እነዚህን ፍሬዎች ሰጠን እንድናስተናግዳቸው፣ በእግዚአብሔር ፍርሃት እንዲያድጉ፣ በእግዚአብሔር መንገድ እንዲያድጉ፣ የእግዚአብሔር ጸጋ በልጅነታቸው እንዲያገኛቸው። እግዚአብሔር ይህንን እድል ሰጠን። ክብር ለዘላለም እስከ ዘላለም ለስሙ ይሁን። ሃሌሉያ። እግዚአብሔር ይመስገን። እናንተ ወላጆች እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ልጆችን ማሳደግ ቀላል አይደለም፣ ነገር ግን እግዚአብሔር ቀላል አደረገው። እግዚአብሔር ረዳችሁ። እግዚአብሔር ይመስገን። እነዚህ ወጣት ልጅ ህፃናት አሁን ዝም ብሎ ቁጭ ብሎ ሲሰሙ እኔ በጣም ገረመኝ። እግዚአብሔር አምላክ እግዚአብሔር ለዘላለም እስከ ዘላለም የተባረከ ይሁን። ሁላችን እጆቻችንን አንስተን እግዚአብሔርን እናመሰግናለን። Our Father, our God, we bless you, we thank you in the name of Jesus for the gift of life, for the gift of the Son, for the gift of Christ, who gave us life, who gave us future, who gave us hope. We thank you for your presence here. We thank you for our children, for their ability, for their vision. We thank you for what you are doing in their lives, in this nation, even in the future. Holy God, we commit them, we dedicate them to you. We consecrate their lives, their future, their education to you, that they may be great servants of the living God, great prophets, great pastors, great teachers, great doctors, and great men and great women of God in this nation. Father God, we bless you. You are the Holy One. You know what to do. You know how to give. We bless you for all the gift that you meant for us. We thank you, Lord Jesus. We praise you, and we bless the parents. We bless them, Lord God. We bless them with all resources and wisdom and patience. Father God, we pray for the kids that they will be very successful at the schools, and that they are protected wherever they go and whatever they do. We love you. We thank you. We adore you. You are our Holy Father. We bless you now and forever in Jesus' mighty and everlasting name. Amen. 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 Hallelujah. Hallelujah. Thank you. Thank you, guys. Really, you did a fantastic job. You really did it. You made it. We are proud of you. God bless you. Yes. እግዚአብሔርን እጅግ አድርገን እናመሰግናለን። አጨብጭቡላቸው እስኪ፣ ብድግ ብላችሁ ምን? አዎ፣ አጨብጭቡላቸው እንደምገባ። ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ጠዋት የምንመለከተው የጽንስ ወራት የሚል ነው። የጽንስ ወራት የእግዚአብሔር ቃል በመጽሐፈ መክብብ ምዕራፍ 3 ላይ ሁሉ ጊዜ አለው ይላል። በማለት ብዙ ነገሮችን ይዘረዝራል። በአሁኑ ወቅት የጌታ ኢየሱስ ክርስቶስን የልደት በዓል ለማክበር በዓለም አካባቢ በማወቅም ሆነ ባለማወቅ ብዙ ዝግጅቶች እየተደረጉ ነው። ጌታን የሚያመልኩት ጌታን የማመልኩት ይህንን ነገር በየዓመቱ ስጦታ ይሰጣጣሉ፣ የካርድ ይላላካሉ። በጣም የሚያስደንቅ ነው። ከሁለት ዓመት በፊት ነው መሰለኝ ዱባይ ነበርኩኝ። እዚህ በክሪስማስ ጊዜ
ethelik bebza bemoloch ust tilalik ye christmas tree setoch lijochachaw nizo abatoch lijochachaw nizo za qomo photograph inessal kaman gar photograph indeminessu alawo ayesus christos geta no wadedum tallum yigezal wadedum tallum ayesus yigezal ከሱ ሌላ ማንም የለም ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን ዛሬ ጧት ህፃናት የህፃናት አገልግሎት ክፍል በመዝሙር በቃል በድራማ ያሳዩን ዝግጅት ለዚህ አንዱ ምስክር ነው በምድር ላይ እንደ ጌታ ኢየሱስ ክርስቶስ ልደት የተነገረ የተጠበቀ የለም እንደ ጌታ ኢየሱስ በትንቢቱ ባረጋገዙ ባመጣጡ ባወላለዱ ልዩ የሆነ ሌላ ማንም የለም ዛሬ በመጣኑ ጧት የምንመለከተው የአመጣጡን ግዚያቶችና ሁኔታዎች አጥር ባለ መልኩ በሶስት ቦታ ከፍለን እናያቸዋለን የመጀመሪያው የትንቢት ዘመኑ ነው ጌታ ኢየሱስ ክርስቶስ ሰው ሆኖ ከዘላለም ዘላለም ወደ ምድር መጥቶ ከሴት እንደምወለድ የተነገረው በዘፍጥረት 3 ቁጥር 15 ላይ ነው ለመጀመሪያ ጊዜ ያም እንዲህ ይላል ባንተና በሴቲቱ መካከል በዘሪና በዘሯ መካከል ጠላትነትን አደርጋለሁ እርሱ ራስን ይቀጠቅጣል አንተም ሰኮናውን ትቀጠቅጣል ይላል የሴትዮዋ ዘር የተባለው ጌታ ኢየሱስ ነው። ከድንግል ያለ አባት ስለተወለደ በወንድ ዘር ሳይሆን በሴትዋ በሔዋን ዘር ተጠራ። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ የሴትዮዋ ዘር ነው የሚባለው። ምክንያቱም አባት አልነበረው። ከሥጋና ከደም አልተወለደምና። አገልግሎቱም የዘንዶው ራስ መቀጥቀጥ ነው የርሱም የእግር መቀጥቀጡ በቀራንዮ መስቀል ላይ መቸንከሩን ያመለክታል ሰይጣን በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ለዘላለም ተሸንፏል ለዘላለም ደቋል ለዘላለም ሁሉ ነገር አጥቷል ገና በጌታ ዳግም ምጽአት ተይዞ በኢሳት ባይር ውስጥ እስከምጣል ድረስ ግን ፍልሚያውን አቆምም ባንኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዳብሎስን ስራ እንዲያፈርስ እግዚአብሔር ልጅ ተገለጠ ይላል ዛሬ ጌታ ኢየሱስ ክርስቶስ በወንጌሉ በብዙ አይነት መልኩ የዳብሎስን ስራ እያፈረሰ ነው እኔና እናንተ የተጠራ ነው የዲያብሎስን ስራ ለማፍረስ ነው በዳግመኛ ምጽአት ግን አይናችን እያየ መላእክት እያዩ ጌታ ኢየሱስ ተመልሶ በሚመጣበት ጊዜ ይዞት ምን ያደርጋል በእሳት ባህር ውስጥ ይጥለዋል ያ ለሰይጣን የመጨረሻው ጊዜ ነው ድምፁ ዳግመኛ ላይሰማ ስራውን ዳግመኛ ላይሰራ ማንንም ዳግመኛ ላያታልል ማንንም ዳግመኛ ላያስር ለዘላለም ዘላለም ካለበት ቦታ ተይዞ በዛ በእሳት ባህር ውስጥ ይጣላል በዮሐንስ በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተጀመረው በዳግመኛ ምጽአት ለዘላለም መልስ ያገኛል ያ የጌታ የኢየሱስ ክርስቶስ አገልግሎት ፍጻሜ ይሆናል ጌታ ኢየሱስ ክርስቶስ ገና ከመወለዱ በፊት በብሉይ ኪዳን መጻሕፍት ሁሉ በብዙ አይነት መልክ ተገልጧል ከዘፍጥረት ከዘጸአት ከዘሌዋውያን ከዛ ቀጥሎ በዘዳግም
በዘሁልቅ እያለ ጌታ ኢየሱስ ብቅ እያለ በአንድ ቦታ ላይ በሌላ ቦታ ላይ ብቅ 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 እያለ ነበረ የነበረው በብሉይ ኪዳን ውስጥ። ባለፈው ከአንድ ዓመት ነው ከሁለት ዓመት በፊት አንድ ወጣት ልጅ እዚህ ቆሞ ሁለቱ ነው ኢየሱስ ክርስቶስ ከዘፍጥረት ጀምሮ እስከ መጨረሻ ድረስ በእያንዳንዱ መጽሐፍ ውስጥ እንዴት ሆኖ እንደተገለጠ በቃል ተወጥቶ ነበር ትዝ ይላችሁ እንደሆነ ይላል። በጣም የሚያስደንቅ ነው። ጌታ ኢየሱስ በዛ በመጽሐፍት ሁሉ ውስጥ እነዚህ በዚህ መጽሐፍ ውስጥ ኢየሱስ ክርስቶስ ያልተገለጠበት መጽሐፍ የለም ከዘፍጥረት ጀምሮ። ይሁንና ለመጀመሪያ ጊዜ በግልጽ የተነገረው በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ነው። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ይላል። ቀጥሎም በምዕራፍ 9 ቁጥር 6 እና 7 ቅድም ልጆቹ ያነበቡልን ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱን ያበዛል። ለሰላሙም ፍጻሜ የለውም የእግዚአብሔር ቅናት ይህን ያደርጋል። ለሰላሙም ፍጻሜ የለውም። የትንቢቱ ዘመን የሚፈጸመው ይሄ ከተነገረ በኋላ የሚፈጸመው በአዲስ ኪዳን በሉቃስ ወንጌል ምዕራፍ 1 ላይ ነው። የሉቃስ ወንጌል ምዕራፍ 1ን ታወጡታላችሁ። ያ የሚያስደንቅ ክፍል ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንድ ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት ማርያም ሆይ በእግዚአብሔር ፊት ጸጋን አገኝተሻልና አትፍሪ። እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብም ቤት ላይ ለዘላለም ይነግሣል ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት መንፈስ ቅዱስ በአንቺ ላይ ይመጣል የልዑልም ኃይል ይጸልልሻል ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርግዝናዋ ወንድ ልጅ ጸንሳለች ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው ለእግዚአብሔር የምሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ስለ ኢየሱስ ክርስቶስ የተነገረው ትንቢት እዚህ ላይ አበቃ። የመጨረሻውን ትንቢት የተናገረው መልአኩ ነው። ይጠበቅ ነበረ። በዘፍጥረት ውስጥ በዘጸአት ውስጥ በዘሌዋውያን ውስጥ በዘኍልቍ ውስጥ በዘዳግም ውስጥ በሁሉም መጻሕፍት ውስጥ ይጠበቅ ነበረ።
ሳይያስ ከሩቁ አየ ሄንን ትንቢት ተናገረ። አሁን ያ የትንቢት ዘመን ወደ ማለቂያው ደረሰ። ስለዚህም ይሄንን በማለቂያው ላይ መልአኩ መጥቶ ለማርያም ኢየሱስን ዱሮ በትንቢት ከሩቁ ይናገሩ ነበር። አሁን ግን ወደ አንቺ ይመጣል፣ በሕይወትሽ ባንቺ ማይጸን ያድራል፣ ትልቅ የእግዚአብሔር ልጅ ይሆናል፣ አንቺው ራስሽ ስም ትሰጭዋለሽ፣ ያም ደግሞ ሕዝቡን ከኃጢአቱ ያድናቸዋል። ሎ የመጨረሻ የትንቢት ዘመን ተነገረ። የትንቢት ዘመን እዚህ ላይ አበቃ። ወደ ሁለተኛው በምንሄድበት ጊዜ ሁለተኛው የጽንስ ወራት ነው። በጣም አስደናቂ የሆነ ወራት የጽንስ ወራት። በጽንስ ወራት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል በቅድስት ድንግል ማርያም ማኅፀን አደረ። ቅድስት ድንግል ማርያም በዚህ በገባችበት ምራፍና ወራት ወደ ዘመዷ ወደ ዮሐንስ መጥመቁን ወደ አረገ ዮሐንስ መጥመቁ ወደ አረገዘች ወደ ኤልሳቤጥ ሄደች። ሉቃስ ምራፍ 1ን እዛ ቦታ ቅድም ካያችሁት ከቁጥር 39 ጀምሮ ብናነብ ይሄንን እንመለከታለን። ከቁጥር 39 ማርያምም በዛ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያቱን ውርደት ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓልና ትዕቢተኞችን በልባቸው አሳብ በትኗል፣ ገዢዎችን ከዙፋናቸው አዋርደዋል፣ ትሑታንም ከፍ አድርገዋል፣ የተራቡትን በበጎ ነገር አጠግበዋል፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱን ትዝ እያለው እስራኤልን ብላትናውን ረድቷል። ማርያምም ሶስት ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች ይላል። ማርያም አንድ ነገር፣ መለኮታዊ የሆነ ነገር ወደ ሕይወቷ እንደመጣ ባወቀች ጊዜ በመንደር እየዞረች ወሬ አላወራችም። ወዴት መሄድ እንደምገባት አወቀች። መልአኩ የነገራትን ሰምታለችና ከዛ ተነስታ ወደ ኤልሳቤጥ ሄደች። በዛ ኤልሳቤጥና እሷ በሚገናኙበት ጊዜ ሁለቱም ባለ ራእዮች ስለነበሩ፣ ሁለቱም በእግዚአብሔር ሐሳብ አርግዘው ስለነበሩ፣ የጽንስ ዘመናቸው ስለነበረ ስገናኙ ሁለቱም በእርስ በርስ ላይ ትንቢትን ተናገሩ።
ከእግዚአብሔር የሆነ ነገር ከእግዚአብሔር የመጣ ነገር የጽንስ ዘመን የጽንስ ዘመን ከጽንስ ዘመን በኋላ ደግሞ ወደ መወለጃው ወራት እናልፋለን። በሉቃስ ምዕራፍ 2 ከ1 እስከ 7 በዛም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቀሬኔዎስ በሶሪያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዛም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው እያለ ይቀጥላል። እነዚህ የተለያዩ ወቅቶች፣ እነዚህ የተለያዩ ወራቶች በክርስትና ሕይወታችን ብዙ ትርጉም አላቸው። እኛም በመንፈሳዊ ሕይወታችን የትንቢት ወራት፣ የጽንስ ወራት፣ የመውለጃ ወራት ይኖረናል። ሁላችን ወደ ጌታ በመጣን ጊዜ የተሰበከው ቃል፣ የተጸለየው ጸሎት፣ የተነበበው ወንጌል፣ የተዘመረው መዝሙር ትንቢታዊ መልእክቶችና ጽንስ ሆኖ በውስጣችን ቀርተዋል። በእምነት የምንሰማው ቃል፣ በእምነት የምንቀበለው ቃል የጽንስ ወራትን ያስከትላል። ጽንስ ካለ መውለድ አለ። በግድ መውለድ አለ። ይሄ ጽንስ ደግሞ በእግዚአብሔር ቃል የምናናገረውና የምናየው ስጋና ደም የሚያመጣው አይደለም። ከእግዚአብሔር የሆነ ዘላለማዊ የሆነ በቃሉ ኃይል፣ በቃሉ ስልጣን፣ በቃሉ ጥበብ፣ በቃሉ ማስተዋል፣ በቃሉ ሰላም በውስጣችን የሚሆነው ነው። ጽንስ አንድ ሰው ወደ ጌታ ከመጣ የሚሰማቸውና የሚማራቸው በሙሉ የእውነት ጽንስ፣ የሕይወት ጽንስ፣ የሰላም ጽንስ፣ የተስፋ ጽንስ ይሆኑለታል። ቅድስት ድንግል ማርያም የእግዚአብሔርን ቃል ከመልአኩ ገብርኤል ከተቀበለች በኋላ ማርገዟን አውቃ ወደ ኤልሳቤጥ ሄደች። በእግዚአብሔር እቅድ፣ በእግዚአብሔር ዓላማ፣ በእግዚአብሔር ስጦታ፣ በእግዚአብሔር እውነት ያረገዙ እነዚህ ሁለቱ ሴቶች ተገናኝ። በዚህ ምድር ላይ በሕይወታችን ብዙ የተለያዩ ሰዎችን እናገኛቸዋል። የተለያዩ ሰዎች በብዙ መንገድ ኢምፕሬሲቭ ሊያደርጉን የሚችሉ ሰዎች ሊሆኑ ይችላሉ። በዚህ ምድር ላይ ግን በእግዚአብሔር ራእይ እንዳረገዙ፣ በእግዚአብሔር እውነት እንዳረገዙ፣ በእግዚአብሔር ቃል እንዳረገዙ ያሉ ሰዎች በምድር ላይ የሉ። እነሱ የሚሉት ቃል በውስጣችን የሚፈጥረው እሳት አለ። ከውስጣችን የሚዘለው ነገር አለ፣ እውነት አለ። ንግግራቸውና ጨዋታቸው የሚያስጨነግፍ ሳይሆን ጽንሱን የሚያበረታ የሚያዘልል ይሆናል። የብዙዎቹ ጨዋታ፣ የብዙዎቹ ወሬ ጽንስን የሚያስጨነግፍ ነው። በሕይወታቸው እግዚአብሔር ቃል እንዳይገባ እንዳያድግ የሚያደርግ
ወገኖቼ እነና እናንተ በህይወታችን ዘመን መጠንቀቅ ያለብን እህን ነው። አዎ በዓለም ውስጥ ነን ያለ ነው። ዓለምን ልናስወግድ አንችልም። ከዓለም ጋር እንነግዳለን፣ ከዓለም ጋር እንኖራለን፣ ከነሱ ጋር እንወጣለን እንገባለን። ነገር ግን ክልል አለ። እነሱ ማለብ የሌለባቸው በውስጤ ያለውን የማንቀሳቀሱ ከሆነ ከኔ እድል ፈንታ የላቸው። በእኔ ውስጥ ያለውን የሚያጠቁ ከሆነ የሚያቃልሉ ከሆነ ለእግዚአብሔር ክብርን እንዲሰጥ በህይወቴ የማይደግፉኝ ከሆነ እነሱ ሰዎች ለእኔ በህይወቴ በግሌ ቦታ የላቸው። በአካባቢያችሁ ሁል ጊዜ በሄዳችሁበት ቦታ ሁሉ አጥር ይኑራችሁ። በጆሮአችሁ ላይ አጥር፣ በህይወታችሁ ላይ አጥር። ማንም ከዛ ወጥቶ የፈለገውን እየተናገረ ግራ እያጋባችሁ ጨለማ ውስጥ የከተታችሁ እኔ ምን ልሁን የሚያሰኝ ነዛ ከእናንተ የእናንተ መልእክት የላቸውም። እነሱም ማስወገድ ነው። ያስደንቃል የማርያምና የኤልሳቤት ታሪክ። እግዚአብሔር በህይወታቸው ያደረገው የኤልሳቤት ታሪክ እሷ ከእርግዝናም ዘመን አልፋለች። የምታረግዝም እድሜ ላይ አልነበረችም። ነገር ግን እግዚአብሔር ምን አደረገ? ትልቅ ነገር አድርጎ አረገዘች። እዚህ ላይ እንደምንመለከተው እንዳረገዘች ሰዎች እንዳያዩ እንደ ተደበቀች ታውቃላችሁ። ተሸሸገ ይችላል ማንም እንዳያው። እሱ ብቻ አይደለም፣ ባሏም ዘካርያስም ደግሞ እንዳወራ አፉ ተያዘ። ወሬ የሚበዛበት ቤት፣ ራእይ የማይካፈሉበት ቤት ሁልጊዜ ሞት አለ። የሚያስጨነግፍ ተጠንቀቁ፣ ባልና ሚስቶች የምታወሩት ወሬ ተጠንቀቁ። ስለ ማንም ስለ ሰው እንዳታወሩ። ስለ ሰው ማውራት አናቆምም ማለት መልካም ነገሮች አሉ፣ ብዙ ነገሮች አሉ፣ እናወራለን። ነገር ግን ገሌ እንደዚህ ሆነ፣ ገሌ እንደዚህ ሆነ ምናምን የሚባለውን ነገር ከህይወታችሁ አስወግዱ። ያለበለዚያ የእስራኤል ቅዱስ እግዚአብሔር በአፋችሁ ላይ ልውገም ያስቀምጣል። ያስቀምጠውና የሚወለደው ከእናንተ ወለድ። ምን ያደርጋል ወሬ? ምን ያደርጋል ወሬ? ምንም አደርግ፣ ምንም አደርግ። ከዚህ በፊት ነግሬያችኋለሁ። በቤታችን ስለ ኢትዮጵያውያን ቤተሰብ አንድ ቀን ተነጋግረናና መልካም ካልሆነ እናና ባለቤት እሷ ሀሜትን አትሰማ። ምክንያቱም ማምንም ቋንቋውን ስለማይችል ሀሜት አይነግራትም። ስለማይነገራት አትነግረኝ። እንዴ ሰላም መሰላችሁ? እንዴ ሰላም የምናወራው ስላነበበችው ወይም ስላነበብኩት ስለዛ እኔ የምጠነቀቃለሁ። መስማት የሌለባትም በህይወቴ ዘመን ነግሬያት አላውቅም። ዋይ ሹድ አይ አላደርግም። ሰው መስማት የሌለበትም ለማንም አልናገርም። ለምንድን ነው የሚሰማው? ስለዚህ ጌታ ምን አደረገ? በእነዚህ ትዳር ላይ ይሄ ሰው ይወለድ ዘንድ ዮሐንስ የሚባለው the forerunner of Christ ክርስቶስን ቀድሞ የመጣ እንዲወለድ ጌታ እሷ ጽንሷን ደበቀች። ማርያም ብቻ መጣ አየችው። እሱም ደግሞ አፉ ተያዘ። እስኪወለድ ድረስ ምንም መናገር አልቻለም። አንዳንድ ጊዜ ራእያችንን በአንደበታችን እናበላሻለን።
መናገር ሳይገባን እንናገራለን። ያለ ቦታው እንናገራለን። ያለ ቦታው አትናገሩ። ጽንስ በውስጣችሁ ካለ ከእግዚአብሔር የሆነ ጽንስ ካለ ጽንስን ደብቃ ያመለጠች ሴት የላትም በምድር ላይ። ጠቅላላ አንድ ገዳም ውስጥ ወይም ደግሞ አንድ በተደበቀ ቦታ ገብታ ካልደበቀች በስተቀር ጽንስ ከሆነ ምን ይሆናል? ይወጣል፣ ይታያል፣ መደበቃ ይቻል። ገና ሳይዝ ገና ምንም ሳይሆን ወሬ ያ ምን እንደሚያደርግ ታውቃላችሁ? ራያችንን ያስጨነግፋል፣ ያስጨነግፋል። የእግዚአብሔር ሰው የራእይ ሰው የወሬ ሰው አይደል? ስለዚህ ከነዚህ ሰዎች ከሁለቱ የምንማረው ሁለቱ ተያያዙ፣ ተጣበቁ። ስለ እግዚአብሔር ስለ እግዚአብሔር ማታ ስለ እግዚአብሔር እግዚአብሔር በሕይወታቸውና በታሪካቸው ስላደረገው እያወሩ ኖሩ። ወገኖቼ የእግዚአብሔር ሥራ እጅግ እጅግ ያስደንቃል። እነዚህ ሁለት ሰዎች በሕይወታቸው እየተደረገ ያለውን ከሰው አእምሮ በላይ የሆነውን በሙሉ የተረዱ አይመስለኝም፣ ደግሞ አልተረዱም። 100% በእርግጥ ይሄንን ይላሉ። የእግዚአብሔር ሥራ በእነዚህ በሚበራረኩና ትንቢት በላዩ ላይ በእርስ በርስ ላይ በሚናገሩ ማይፀን እግዚአብሔር ያስቀመጠውን እነሱ አልተረዱ። ቅድስት ድንግል ማርያም በማይፀኗ ያደረው ሰማይና ምድርን የፈጠረ የዚህ ዩኒቨርስ ጌታ መሆኑ ገብቷታል የሚል ሰው ካለ እብድ ነው። ለማንም የሚገባ አይደለም። ከዛን ጊዜ ጀምሮ ያሉ የመጽሐፍ ቅዱስ ምሁራን የመጽሐፍ ቅዱስ ሊቃውንት እንኳ ይሄንን እያነበቡ ይላሉ እንጂ ምስጢሩ እስካሁን አልገባቸውም። አይገባኝ። እነዚህ ግን ሁለቱ የዓለም ካርታ የሌላቸው የሰውን ዘር የማያውቁ ቁጭ ብሎ በውስጣቸው ያለውን ራእይ እያስተናገዱ በዓለም ላይ ሊገለጥ ያለውን የእግዚአብሔርን ዓላማ እየተሸከሙ እውነተኛ ጽንስ ይሄ ነው። እውነተኛ ጽንስ ይሄ ነው። ወገኔ ዛሬ እግዚአብሔር በውስጤ ያስቀመጠው ጽንስ ምን አይነት ጽንስ ነው? ኢየሱስ ዮሐንስ መጥመቁም ተወለደ። ኢየሱስም ተወለደ። ጽንሱን ጊዜው ሲደርስ ሁለቱም ወለዱ። የወለዷቸውን አቀፏቸው። እግዚአብሔር በሕይወቴ የተናገረ በሕይወትሽ የተናገረሽ በእድሜሽ እያለ አይንሽ እያየ ታቅፍዋለሽ ታቅፈዋለ ያለ ያ ወገኖቼ እግዚአብሔር ብሎታልና እግዚአብሔር ያለው ሁሉ ይሆናል ይሆናል። ጌታ ኢየሱስ ልደት በሚመጣበት ጊዜ በየዓመቱ እናከብራለን። የጌታ ልደት ያ የጌታ ልደት ግን ወደ አንድ እርምጃ ወደፊት እየወሰደን ወደ ልዩ ማስተዋል፣ ወደ ልዩ ጥበብ፣ ወደ ልዩ ፍቅር፣ ወደ ልዩ አምልኮ፣ ወደ ልዩ እምነት እየወሰደን ያልፋል። ዝም ብሎ መጥቶ አልፍ 2017 በፊታችን ቆሟል። በውስጣችሁ ያለው ጽንስ
በሁለትሺ አስራ ሰባት የሚወለደው ጽንስ ምንድን ነው? ምንድን ነው በሕይወታችሁ ያለው? ምንድን ነው እግዚአብሔር የተናገራችሁ? ጌታ የተናገራችሁ? መንፈስ ቅዱስ የተናገራችሁ? ሰው ያልሰማው እናንተ የሰማችሁ? ሰው ያላወቀው እናንተ የምታውቁት? እግዚአብሔር የተናገራችሁ የተጸነሰው እናንተ ልትወልዱት እየተዘጋጃችሁ ያላችሁ ጽንስ ምን አይነት ጽንስ ነው? ከእግዚአብሔር ይሆነ ለዓለም በረከት የሚሆን እግዚአብሔር አምላክ ተጠቅሞት ለብዙዎች ብርሃንን የሚያመጣ የሚሆን ጽንስ፣ የሕይወት ጽንስ፣ የራእይ ጽንስ። ምንድን ነው በውሳጅ ያለው? ከማጋ እያወራችሁ ነው? ስለዚያ ከማጋ እየጸለያችሁ ለማን ተሰጥቶ እንዴት እየተናገራችሁ በውስጥ ተለክ ጽንስ አለ። ዛሬ የማልነግራችሁ ጌታዬ ግን እንደሚያደርግ መቶ በመቶ እርግጠኛ ነኝ። ቃሉ በውስጣችን ያስቀመጠው፣ በመንፈሳችን ላይ ያስቀመጠው ያጽንስ የሙጥኝ ብላችሁ በክብር ያዙት። ሰነፎች ነገሬን መያዝ አይችሉ። ሰነፎች የእግዚአብሔርን ነገር ዝም ብሎ እንዳልሆነ ለሕፃናት ወርቅ አይሰጥም። ምክንያቱም ከወርቅ ይልቅ እነሱ በሉን ነው የሚወዱ። ዋጋውን አያውቁትማ። ብዙዎች ሰዎች እንደዛ ናቸው። በሉን ብሰጣቸው አቤ ስለዛ ያወራል። እግዚአብሔር በውስጣቸው እንቁ ሲያስቀምጥ አያውቁትም። ዛሬ ልነግራችሁ ፈልጋለሁ፣ በእያንዳንዳችሁ ሕይወት ውስጥ እግዚአብሔር እንቁ አስቀምጧል። በ2017 በሕይወታችሁ እግዚአብሔር ሊያደርግ ላለው ትልቅ ሬቮሉሽን፣ ትልቅ ለውጥ፣ ትልቅ መፈታት፣ ትልቅ ማየት መስማት፣ ትልቅ መታዘዝ፣ ትልቅ ማስተዋል በሕይወታችሁ እንደሚሆን አስባችሁ በሠራዊት ጌታ በእግዚአብሔር ላይ ተጣሉ። ይሄ የጽንስ ወራታችሁ ነው። የጽንስ ወራት በዓመትም አይቆጠርም፣ ወራት ነው። በፊታችን ባለው ወራት በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር እውነት በውስጣችን ያደረው ራእይ ይወለድና በዓይናችን እናየዋለን። ጌታ ኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስ ልደት የሚያስታቅፈን ኃይል አለ፣ ጸጋ አለ፣ አንድ ነገር አለ። ጌታዬ ብላችሁ በራችሁን ዘግታችሁ ብቻችሁን ሆናችሁ ወሬ ከወሬ ድቃችሁ የእግዚአብሔርን ድምፅ መፈለግ፣ የእግዚአብሔርን ሀሳብ መረዳት። እነዚህ ሁለቱ ሴቶች ተገናኙ። አንዱ በሌላ ላይ ትንቢትን ይናገራል። በአንቺ ውስጥ ያለው ፍሬ፣ በአንቺ ውስጥ ያለው ፍሬ ይላሉ። ጓደኞቻችሁ ፍሬ ያላቸው ሰዎች ናቸው? ጽንስ ያላቸው ሰዎች ናቸው? ወይም ስለ ፋሽን የሚያወሩ፣ ስለ ዓለም የሚያወሩ፣ ባላችሁ እንዳትረኩ የሚያደርጓችሁ ናቸው? ዩ ጌት ኖዌር ዊዝ ዘም። የትም ቦታ ልትደርሱ አትሉ። ስለዚህ ወገኔ
ምረt አካይድህን ምረt ጨዋታህን ምረt ዘመንህን ምረt ህይወትህን ምረt በዛን ጊዜ የክርስቶስ ኢየሱስ ልደት በህይወትህ ስራውን ይጀምራል። ንጉሱ ተወለደ። ንጉሱ መጣ። ንጉሱ ተወለደ። ንጉሱ መጣ። ይሄ ንጉስ ደግሞ በእኔና በእናንተ ውስጥ በቃሉ በመንፈሱ ጽንስን አስቀምጧል። ይህ ጽንስ የሰራው ጌታ እግዚአብሔርን ከፍ ከፍ የሚያደርግ ጽንስ ሆነ። አሜን ይሆናል። አሜን ይሆናል። ሁላችሁ ብድግ ትላላችሁ። እንደ ጸነሰ ሴት በእጃችሁም በሆዳችሁ ላይ ታደርጋላችሁ። ሁላችሁ አንድ ቃል ይናገራል። ከእግዚአብሔር የሆነ ከዘላለም ከዘራዊት ጌታ ከእግዚአብሔር የሆነ በውስጣችሁ ጽንሳል። ቃሉ በውስጣችሁ ገብቷል። መንፈሱ በውስጣችሁ አለ። ዓለም ያንገላታ ህይወታችሁ፣ ወሬ ያንገላታ ህይወታችሁ በናዝረቱ በክርስቶስ ኢየሱስ ስም ከዛሬ ጀምሮ ይለወጥ። ጽንሱ እንዲያድግ። ጽንሱ እንዲያድግ። ጽንሱ መውለድ ወደምገባው እንዲደርስ ወራቱ ይሄ ነው። ወራቱ ይሄ ነው። ለኔና ለናንተ ወራቱ ይሄ ነው። እግዚአብሔር ልጅ እንደተወለደ ድንግሊቷ በጥንቃቄ እንደያዘችው በኔና በእናንተ ላይ የተዘራው የእግዚአብሔር ቃል የእግዚአብሔር ውነት በውስጣችን እንዲወለድ የእግዚአብሔር ራእይ በውስጣችን እንዲወለድ በኑሯችን በመንገዳችን በዘመናችን እስራኤል አምላክ እግዚአብሔር ወደዛ ራእይ ወደዛ ጽንስ ወደዛ ወራት ያስገባን። አሜን ያስገባን። አሜን ያስገባን። ህይወታችን ልባችን መንገዳችን የተጠበቀ ይሁን። እነሆ በውስጣችን ባለው ጽንስ ላይ የእግዚአብሔር እሳት ይውረድ። እንደገና የሚያንቀሳቅስ፣ እንደገና የሚፈታ፣ እንደገና የሚፈውስ፣ እንደገና የሚያድን፣ እንደገና የሚያስመልጥ የእግዚአብሔር መንፈስ የእግዚአብሔር እሳት በሕይወታችን ላይ በጽንሳችን ላይ ይምጣ። ጽንስ ሰንስ የእግዚአብሔር ህዝብ ሰንስ የሚወለድ ሰንስ የሚታቀፍ ሰንስ ፍሬ የሚያፈራ ሰንስ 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 ያንተ ነው ወንድሜ፣ ያንቺ ነው እህቴ። ያንተ ነው ወንድሜ፣ ያንቺ ነው እህቴ። ያንቺ ነው ዘመኑ፣ ያንተ ነው ዘመኑ፣ ያንቺ ነው። yes amen yes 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 amen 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 አሜን አሜን ይሆናል። አሜን ይሆናል። አሜን ይሆናል። አሜን ይወለዳል። አሜን ይወለዳል። አሜን ባይኒ ታዩአለ። yes ይሆናል። yes ይወለዳል።
ጽንስ ለትውልዱ በረከት የሚሆን ጽንስ ትውልዱን የምታደግ ጽንስ ትውልዱ ነፃ የሚያወጣ ጽንስ ከእግዚአብሔር የሆነ ጽንስ መልእክት የሚሆን ጽንስ ሰላም የሚሆን ጽንስ ጉልበት የሚሆን ጽንስ የጽንስ ወራት የጽንስ ወራት ለአንተ የጽንስ ወራት ነው። ለአንቺ የጽንስ ወራት ነው። ዘላለማዊው የእግዚአብሔር እውነት ዘላለማዊ የእግዚአብሔር መገለጥ በውስጥ ይገብቱ በውስጥ ይገብቱ ህይወት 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 ጌታ ሆይ ይኸው በፊት ያለን ይኸው በፊት ያለን እነሆኝ የጌታ ባሪያ Yes.
ለዘላለም ጌታ ነው። አሜን። ኢየሱስ ለዘላለም ዘላለም ጌታ ነው። አሜን። እግዚአብሔር ልጅ አንተ ለዘላለም ዘላለም ጌታ ነው። አሜን። መወለድ ያለበት ይወለዳልና የጽንሱ ወራት አሁን ነውና ለና ያለነውን እናለንና ለናቅፍ ያለውንና እናቅፋለንና ጌታዬ ክብር ምስጋና ላንተ ይሁን። ክብር ለዘላለም እስከ ዘላለም አሁንም ለዘላለም እስከ ዘላለም ላንተ ይሁን። አሜን። ላንተ ይሁን። አሜን። ላንተ ይሁን። አሜን። ላንተ ይሁን። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ለዘላለም ዘላለም ከፍ ከፍ በል። ስለ ተሰጠ ልጅ ስለ ኢየሱስ ክርስቶስ እናመሰግናለን። ከኢየሱስ ክርስቶስ የተነሳ በውስጣችን ደግሞ ስለሚያልፍ ጽንስ እናመሰግናለን። ስላደረ ጽንስ እናመሰግናለን። ስለ ኃይል ዘመን፣ ስለ መገለጥ ዘመን፣ ስለ ማስተዋል ዘመን እናመሰግናለን። ስለ አንተ ዘመን እናመሰግናለን። መጥቷልና እናመሰግናለን። መጥቷልና ሆኖልናልና እናመሰግናለን። ኢየሱስ ክርስቶስ ያና ዘላለም አውስ። አሜን። እስኪ ቁጭ በሉ። እግዚአብሔር ባርካችሁ። ወገኖቼ ጌታ በማከላችን አለ። ሊኖር ነው፣ ሊሄድ አይደለ የመጣው፣ ሊኖር ነው መጣው። ይሄ ቤቱ ነው፣ ይኖርበታል። ይሄ ቤቱ ነው፣ ይከብርበታል። ይሄ የእርሱ ነው፣ የማንም አይደለም፣ የሥጋ ለባሽ አይደለም። ይሄ የእርሱ ነው። የፈለገውን እሳት ያነድበታል። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የምነግራችሁ ሁለት ነገሮች አሉኝ። እዚህም እንደዚህ አይነት ሰዓት በኋላ መናገር አልነበረብኝም፣ ግን መናገር ስላለብኝ ነው። አንደኛው ስለ አገልግሎት ነው። እዚህ ቤተ ክርስቲያን ውስጥ እንደምታውቁት የድራማ ግሩፕ አለ። እነዚህ የድራማ ግሩፕ ብዙ ራዕይ ያላቸው ብዙ እንትን ጽፈው አምጥተዋል። ፓስተሮች ቁጭ ብለን አይተናል። እና እነሱ የሚያስፈልጋቸው ቃል አሁን ለአዲስ አመት እንኳን ያዘጋጁት ድራማ ብዙ ነገሮችን የሚያስፈልግ ነው።
ስለዚህ ከፓስተሮች ጋር ተስማማንና ለምን ለህዝቡ እንናን እናገርማል? ያ ማለት ምን ማለት ነው? ምክራችሁን ፈልጋ አይደለም ገንዘባችሁ ነው ምን ፈልገው? ና $5,000 ነው የሚያስፈልገን። ብዙ ቃዎች አሉ እዚህ የሚሰሩ እና ይሄ ደግሞ ለአንድ ጊዜ ብቻ አይደለም ለብዙ ዘመን የሚቆይ ዱሬብል የሆኑ ቃዎችን እንገዛለን። ከዚህ በፊትም በጀነሮሲቲ ይሄንን አድርጋችሁ አገኝተናል። ዛሬ እንግዲህ ጸሎተ ወይም ባንዳችሁ በሁለታችሁ በሶስታችሁ ውስጥ አስቀምጦ ያመጣል። ወይም ደግሞ ይሄ እስኪከፈል በሩን ዝጋልኝ። ምንም በር ምንም መውጣት የለም። እስኪ ተረዳርተን እግዚአብሔርን ስራ እንስራ። እግዚአብሔር ይከበርበታል ብላችሁ የምታስበዋላችሁ? አዎ እግዚአብሔር እግዚአብሔር ስራ ነው ይሄ ሁሉ። ነሱሻ እንድትጠጡበት አይደለም 5 ሳንቲም ማን ይሰጣችሁ? ጊዜያቸውን እያጠፉ ቀኑን በሙሉ እየለፉ ሌት ተቀን ጌታን ለማክበር ብቻ ነው። እና ስለዚህ አሁን እንትን እቃ ይመጣል። እንደው በቃ ራይ አለው ከአምስት ሺህ በላይ ይመጣል ብዬ በሉ ቶሎ በሉና ማንም እንዳይወጣ። ጌታ ኢየሱስ ይባርካችሁ። ደሳይል እናገለግላለን እና የምናገለግልበትን መሳሪያ አዘጋጁልን ማለት ይሄ በረከት አይደል እንዴ? በረከት ነው አይደለም? አዎ እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባርካችሁ። እቃው ይመጣል። ከዛ በኋላ እንዳትሄዱ። በጣም ኢምፖርታንት የሆነ ደግሞ ከዛ በኋላ አለ የምነግራችሁ። ሁላችሁ ብድግ ትላላችሁ። ጌታ በልባችሁ ላይ ያስቀመጠው አምስት ሰዎች ቢኖሩ አምስት ሺህ አንዳንድ ሺህ ቢሰጡ ወይም 10 ሰዎች አምስት መቶ የሚሰጡ ቢኖሩ ወይም 20 ሰዎች 250 የሚሰጡ ቢኖሩ ጌታ ኢየሱስ እዚህ የሚሰራውን አንተ ታውቃለህ። የልጆቼንም ልብ ታውቃለህ። በዚህ ቤት ላይ የተደረገውን ጥንቃቄ አንተ ታውቃለህ። ዛሬ ደግሞ ይህ ለክብር የሚሆን አገልግሎት የሚያስፈልገውን ዕቃ እንዲያገኝ እንድትረዳን እንጠይቃለን በጌታ በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። ወደፊት መጣችሁ እንግዲህ በልባችሁ ላይ ያለውን ጀነረስ ጊፍት
ሁላችን ብድግ ብለን እንዘምር። ይሄን መዝሙር ይችላል። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሰራል ሊሰራል መንፈስ ያከተዋል የፈረሰው ደረታ እንባችን ካይናችን ተከሰ የፈረሰው ደረታ ተከሰ እንባችን ካይናችን ተከሰ እና የተንቢቱን ቃል Yes, I'm not.
تملس مركو تملس تملس يطلعت مقومي مركو تملس تملس مركو تملس تملس يطلعت مقومي እግዚአብሔር ይሁን እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ህይወታችሁን ዘመናችሁን ኑሯችሁን ይባርክ አሜን በመውጣት በመግባት በመቀበል በመስጠት ተባረኩ አሜን የተባረከን ትውልድ የምታተርፉ የተባረከን ትውልድ የምታፈሩ ትሆኑ ዘንድ የእስራኤል ቅዱስ እግዚአብሔር በዘላለማዊ ጽንስ ይገናኛችሁ አሜን ህይወታችሁ ዘመናችሁ የተባረከ ይሁን አሜን በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም አሜን